ተከታታይ SPSS ቪዲዮ ቱቶሪያል ከመሞና ዳታ ሳይንስ ዛሬ የምናየው ስለ ፓርሻል ኮሪሌሽን ነው። ፓርሻል ኮሪሌሽን ማለት ምንድነው? ማለት የሁለት ቫሪያብሎች ግንኙነት ለመለካት ግን ደግሞ ሌላ ቫሪያብል ከውጭ ሆኖ የነዛ ቫሪያብል ትክክለኛ ግንኙነታቸው የሚቀይር ቫሪያብል ካለ ከኖርማሊቲ ከሪያሊቲ ውጭ የሚያደርግ ቫሪያብል ካለ ዘን እናደርጋለን በፓርሻል ኮሪሌሽን የዛኛው ሰርድ ቫሪያብል ወይም ሌላም ሊሆን ይችላል ከአንድ ብቻ በላይም ሊሆን ይችላል የዛ ቫሪያብል ኢፌክት ኮንትሮል ብናደርግበት ሚልስ ነው። ስለዚህ ፒውርሊ የኤክስ እና ዋይ ሪሌሽንሺፕ ሜዠር ብናደርግበት ማለት ነው ባይ ኮንትሮሊንግ ኢፌክት ኦፍ አዘር ቫሪያብል የሚል። ስለዚህ እዚህ SPSS ላይ ስንመጣ አንድ ዳታ አለን ሄልዝ ፈንዲንግ የሚል ፋይል ኦፕን ዳታ ብላችሁ ሄልዝ ፈንዲንግ local disk C health funding H የሚጀምር እዚህ ጋር አለን health funding የሚል ዳታ እንክፈት። እሺ እዚህኛው ላይ ምን አለ funding health care funding amount per 1000 per material disease reported disease rate የሚላለ visit health care providers per 10000 የሚላለ ምን ይመስላል ፈንዲንግ የሄልዝ ኬር ፈንዲንግ እና የዲዚዝ ሬት ሪሌሽንሺፕ በጤና ፈንዳችን ባበዛን ቁጥር በሽታ ይጨምራል ወይስ ይቀንሳል ለምን ወስከነ የኛው ያው ምን መሆን አለባቸው እነዚህ ቫሪያብሎች ኮንቲኒዩስ መሆን ስኬል መሆን አለባቸው ለዚህ ስኬል ናቸው። ስለዚህ አናላይዝ ኮሪሌት ፓርሻል እንሄዳለን ፓርሻል ላይ ሄልዝ ኬር ፈንዲንግ ሪፖርትድ ዲዚዝ ሬት የሚል መጀመሪያ ግን የሄልዝ ኬር ፈንዲንግ እና የሪፖርትድ ዲዚዝ ሬት ምን ይመስላል የሚል ነገር ባይቫሪየት መልሰን ዲዚዝ ሬት እሺ ሄልዝ ኬር ፈንዲንግ አማውንት ኦፍ ሄልዝ ኬር ፈንዲንግ ከሪፖርትድ ዲዚዝ ሬት አሶሺዬሽን ምን ያክል ነው? ስትሮንግ አሶሺዬሽን አለው 0.737 አለው እና ሃይሊ ሲግኒፊካንት ነው። ለምን ሌዛን ኢቭን 1% ነው ሌዛን 1% ነው። ለዚህ ጠንካራ ሪሌሽንሺፕ በሄልዝ ኬር ፈንዲንግ እና በሪፖርትድ ዲዚዝ ሬት አለን። ሄልዝ ኬር ፈንዲንጋችን ፈንዲንግ በጨመረ ቁጥር በሽታ ይጨምራል እንዲሁም በሽታ በጨመረ ቁጥር ሄልዝ ኬር ፈንዲንግ ይጨምራል። ግን ብዙ ብር ባወጣን በጤና ላይ ኢንቨስት ባደረገን ቁጥር ብዙ በሽታ ይፈጠራል። ሪሊ እዚህ ላይ አሁን ሌላ ቫሪያብል ሊኖር ይችላል። ሶስተኛ ቫሪያብል ይሄ ሪሌሽንሺፕ ይህን መልክ ሊኖረው ያደረገው ሌላ ቫሪያብል ሊኖር ይችላል ማለት health care funding ስናበዛ number of doctors number of nurses እናበዛለን። number of doctors number of nurses ባበዛን ቁጥር ታካሚዎች ደግሞ ሰርቪስ ያገኛሉ። ስለዚህ ሰርቪስ ያገኙ ኬዞችን በእነዚህ ሪፖርት ይሆናሉ። ፈንድ ከሌለን ግን number of doctors የመቅጠር አቅማችን ዝቅተኛ ነው የሚሆነው። ዝቅተኛ በመሆን ደግሞ እነዚህ ዲዚዝ ሪፖርት የሚደረጉ የታከሙት ሪፖርት የሚደረጉ ደግሞ ትንሽ ይሆናል እና በምን ነው ቼክ የምናደርገው? አናላይዝ ሪግሬሽን ኮሪሌት ፓርሻል ሄልዝ ኬር እና ሪፖርት ዲዚዝ ሬት ለዚህኛው ሊሆን የሚችል ቪዚት ቱ ሄልዝ ኬር የሚል ኮንትሮሊንግ ፎር የሚል እኛው ኦፕሽንስ ዚሮ ኦርደር ኮሪሌሽን ይሄ ዚሮ ኦርደር ኮሪሌሽን ምን ለምንድን ነው? ይሄ ኮንትሮል ሳይሆንም በአንድ ቴብል ላይ እንዲያሳይ እንፈልገን ነው ዚሮ ኦርደር ኮሪሌሽን ነው። ኮንቲኒው ኦኬ። ስለዚህ ይሄንን ይመስላል። እሺ ኮንትሮል ቫሪያብልስ እዚህኛው ቴብል ቪዚትስ ሄልዝ ኬር ፕሮቫይደርስ በዚህኛው ኮንትሮል ስናደርገው ሄልዝ ኬር ፈንዲንግ ከሪፖርት ዲዚዝ
ያለው አሶሴሽን ስንት ነው? ይሄኛው ነው 0.013 ነው። በጣም ዊክ ነው። ሲግኒፊካንት ነው አይደለም? ሲግኒፊካንት አይደለም። ስለዚህ መጀመሪያ ያገኘነው ሲግኒፊካንት የነበረ በማን ምክንያት ነው? ማለት ብዙ ታካሚ ወይም ደግሞ ብዙ በሽተኛ ስላስተናገድን ነው። ለዛ ለማስተናገድ ደግሞ ፈንዳችን ከፍተኛ ሲሆን ነምበር ኦፍ ዶክተራችን ከፍ ስለሚል ነው። ለምሳሌ ሄልዝ ኬር ፈንዲንግ እዚህ ጋር ሄልዝ ኬር ፈንዲንግ ከቪዚትስ ቱ ሄልዝ ኬር ፕሮቫይደርስ ምን ይመስላል? ፖዚቲቭ ነው 0.964 እና ሃይሊ ሲግኒፊካንት ነው። እሺ ቪዚትስ ቱ ሄልዝ ኬር ፕሮቫይደርስ ከሪፖርትስ ዲዚዝ ስናይዝ ይህም ፖዚቲቭ ነው። ስለዚህ ይሄኛው ቫሪያብል ነው። ይሄኛው ቫሪያብል ቪዚትስ ቱ ሄልዝ ኬር ፕሮቫይደርስ ከሄልዝ ኬር ፈንዲንግ ፖዚቲቭ እና ሃይሊ ሲግኒፊካንት ነው። ከሪፖርትስ ዲዚዝም ስትሮንግ አሶሴሽን አለው እና ሲግኒፊካንት ነው። ስለዚህ በዚህ ቫሪያብል ምክንያት ነው ይሄ አሶሴሽን ከላይ ይሄኛው አሶሴሽን ሄልዝ ኬር ፈንዲንግ ከሪፖርት ዲዚዝ ሃይሊ ሲግኒፊካንት እና ስትሮንግ አሶሴሽን የሚል ያሳያል። ግን የቪዚትስ ቱ ሄልዝ ኬር ፕሮቫይደርስ ኢፌክት ኮንትሮል ስናደርገው ምን አይነት አሶሴሽን ያገኝ ነው? ቬሪ ዊክ እና ስታቲስቲካሊ ሲግኒፊካንት አይደለም የሚል ኮንክሉዥን እንደርሳለን። ስለዚህ the partial correlation controlling for the rate of visits to health care providers however is negligible ትንሽ ነው and not statistically significant ለምን ፒ ቫልዩ ይሄኛው ነው ከ5% በጣም ዝቅ ያለ ስለሆነ one interpretation of this funding is that the observed positive relationship between health care funding and disease rate is due to የሚል ነገር ይኖራል። ስለዚህ disease rate only appear to increase as health care funding increase because of more people have access to health care providers ነው። ለአሁኑ እዚህ ይብቃን። ጥያቄ ማስተካከላችሁ በኮመንት ላይ ጻፉልን። ሁሌ አርብና ሰኞ መልስ እንሰጣለን።